እንዴት ናችሁ ውድ የቻናላችን ተከታታዮች? እንግዲህ እኔ በጣም ደህና ነኝ። እንግዲህ ዛሬ በአዲስ ቪዲዮ ይዤላችሁ መጥቻለሁ። እንዴት ለምሳሌ አንድ ሰው ዋይፋይ ከፍቶ ሰጠን፣ ጎረቤት ሊሆን ይችላል ሌላ ሰው፣ ግን እኛ ያንን ዋይፋይ ፓስወርድ አናውቀውም። እሱ የምናውቅበትን መንገድ አለ፣ ሌላ ቪዲዮ እሰራለሁ፣ እሱንም እዩት። ግን አሁን የዚህ ቪዲዮ አላማው እንዴት ለምሳሌ ጎረቤት ከፍቶልን ዋይፋይ እነሱ የነሱ ዋይፋይ ስም እያለ እኛ ከነሱ ዋይፋይ ስም ሌላ ስም ፈጥረን የራሳችንን ዋይፋይ አድርገን የራሳችንን ፓስወርድ ፈጥረን በሰው ዋይፋይ እንደራሳችን መጠቀም ማለት ነው። እነሱ ፓስወርዱን ቢቀይሩት እኛ ጋር የራሳችን ስላለ አይቀየርብንም ማለት ነው። እና ይሄንን ቪዲዮ ሙሉ ለሙሉ ተከታተሉት። ሙሉ ለሙሉ የማይከታተል ካለ አሁኑኑ ይውጣ አየው። ለምን የሰው ዋይፋይ ስለሆነ ያው ሊያበላሽ ይችላል እና ሌላ ወጪ ሊያስወጣ ይችላል። ስለዚህ ሙሉ ለሙሉ ተከታተሉ። እና ለዚህ ቁም ነገር አዘል ለሆነ ቻናል አዲስ ከሆናችሁ ሰብስክራይብ በማለት እና የደወል ምልክቷን በመጫን እኔ በማደርስባችሁ ጊዜ እንዲመጣ ማድረግ አለ። አሁን ወደ ቪዲዮ እንግባ። እና አሁን እኔ የማሳያችሁ በሌላ ሰው ዋይፋይ ነው። ዋይፋያችን ላይ እንግባ። ከገባን በኋላ በሰው ዋይፋይ ይኸውላችሁ፣ ይሄኛ እኔ የምጠቀመው ዋይፋይ ይሄ ነው፣ የሌላ ሰው ነው፣ ጎረቤት ነው የከፈተልን። እንግዲህ ይሄንን ዋይፋይ ተጠቀመ እንዴት የራሴ እንደምፈጥር አሳያችኋለሁ በማለት ነው። አሁን እቺን እንነካታለን፣ ኮኔክት እናደርገዋለን። እንደነገርኳችሁ ፓስወርዱ ተከፍቶልናል። ኮኔክት እያደረገ ነው። አሁን ኮኔክት አድርጎ ጨርሷል። ከዛ አሁን ብሮዘር ያስፈልገናል። ከፈለጋችሁ ክሮም፣ ከፈለጋችሁ ሳምሰንግ ኢንተርኔት መጠቀም ትችላላችሁ። እኔ በዚህ ያሳያችኋለሁ ሳምሰንግ ኢንተርኔት። ከዛ እንግዲህ ከመጣ በኋላ እዚህ ሰርች ባሩ ላይ ምን ትሉታላችሁ? 192 ነጥብ 168 ነጥብ 1 ነጥብ 1 ምትሉት እንዲህ ነው የምትሉት። ከዛ እቺን ይሄንን መንካት የለባችሁ፣ ይሄንን እንዳትነኩት። ይሄን ከነካችሁ በጉግል ሰርች ነው የሚያደርገው፣ ሌላ ፕሮሰስ አለው። ስለዚህ የምንጠቀመው እኛ እቺ ነው፣ እቺ ላይኛዋን ማለት ነው። እቺ ስንነካት እንደዚህ አይነት ፔጅ ይመጣልናል። ዩዘር ኔም እና ፓስወርድ ባይ ዲፎልት አድሚን ነው የሁለቱም ማለት ነው። ዩዘር ኔም ፓስወርድ ግን ከቀየሩት አይሰራም ማለት ነው፣ ተበላን ማለት ነው። አሁን አድሚን ብለን እንገባለን። አድሚን ከገባን በኋላ እንዲህ ነው። አሁን ይሄ የሰው ዋይፋይ ነው። ሌላ ምንም ነገር መነካከት አይጠበቅንም። ለምን ኔትወርኩ እንዳይሰራ ታበላሹታላችሁ። አሁን የእንትኑ ስም ላሳያችሁ፣ የዋኑ ስም ማለት ነው። አሁን ያለው ስም አይታችሁታል፣ አምላኬ ነው የሚለው። ኔትወርክ ውስጥ እንገባለን። እንግዲህ የሌላ ሰው ዋይፋይ ነው፣ በርቀት ስለመጠቀም ነው የሚቆየው። እንግዲህ ይኸው እንደምታዩት ተከፍቶልና ኔትወርክ ውስጥ ይሄው ላለ እዚህ ምናምን መነካካት የለብን፣ ሊበላሽብን ይችላል። ስለዚህ እኛ ቀጥታችን ውላ ነው የምትሏ ነው የምንነካት፣ ዋይፋይ ማለት ነው። እሷን ከነካናት በኋላ ከዛች ውላ ነው የምትለው፣ ውላ ነው የሚለውን ከነካን በኋላ እዚች ጋር እንደምትት SSID ሲቲንግ የምትላለች፣ እሷን ነው የምንጫናት። SSID ሲቲንግ እቺ በመጫን ይኸውላችሁ፣ አሁን የእነሱ ስም ቅድም እንዳየነው አምላኬ ነው የሚለው። ይሄንን አንነካም። ይሄንን ሳንነካኛ የራሳችንን ሌላ ሁለተኛ SSID ስለምንጭን እቺ እንጫናታለን። ከዛ SSID 2 እንለዋለን። የራሳችንን እየፈጠርን ነው አሁን ማለት ነው። የእነሱን አንነካም። ከዛ ያችሁት እንደምታዩት እንደዚህ አይነት መጣ SSID። መጀመሪያ መጻፍ አያጽፈንም፣ ኢኔብል SSID ማድረግ አለብን። አሁን SSID ፈቅጄለታለሁ ማለት ነው። ስማችንን የራሳችሁን ስም የምትፈልጉትን አስገቡ። እኔ የራሴን ላስገባ፣ ናቲ እለዋለሁ። ከዛ እዚህ ጋር ጨረሰ። ከዛ እዚህ ጋር ሃይድ SSID መታየት የለበትም፣ ሰርች ሲደረግ ካልሆነ መታየት የለበትም። ለምን ከታየ የእነሱ ዋይፋይ ሊመስላችሁ ስለሚችል ሊያቋርጡብን ይችላሉ። ስለዚህ እኛ ይሄንን ዋይፋይ መታየት የለበትም ማለት ነው። ስለዚህ እኛ እዚህ ጋር ሰብሚት ወይም ሴቭ እንዲያደርግ እንነካዋለን። ሰብሚት እንለዋለን።
እንግዲህ እንደምታዩት ሂድን ነው የራሳችንን በስሜ ናቲ ሚልዬ ነው ያወጣሁት። እስኪ ድጋሚ ለማረጋገጥ ሰሚት እንለዋለን። ሴቭ አደረገው ማለት ነው። ያችሁ ሴቭ ተደርጓል ማለት ነው። ከዛ አሁን ደግሞ ሴኩሪቲ ፓስወርዷን ደግሞ እናየዋለን። የራሱ ባይ ዲፎልት የሚሰጠን አለ፣ እሱ መቀየር አለብን ራሳችንን የምናውቀውን ዋይፋይ እንድናደርገው። ከዛ እዚች ጋር አሁን ይሄ የእነሱ ዋይፋይ ነው እንግዲህ ማወቅ እንችላለን ያልኳችሁ በዚህ ምክንያት ነው። አሁን እነሱ ከፍተውልኛል፣ ፓስወርዱን አውቀዋለሁ ማለት ነው። እነሱ ናቸው የከፈቱልኝ። እነሱ እንደማላውቀው ነው የሚያስቡት፣ ግን ይኸው እኔ አውቀዋለሁ። አምላኬ 1 2 3 ይሄ ነው። አሁን እኛ ግን የምንሰራው ይሄ የእነሱ ነው። እኛ የራሳችንን ዋይፋይ እየፈጠረን ነው። እቺን ነካና SSID እንለዋለን። ቻን የራሳችንን ዋይፋይ ላይ እየገባን ነው ማለት ነው። ያው እንደነገርኳችሁ ከርቀት ስለምንጠቀም ስፒዱ ሎ ስለሆነ ነው እንደዚህ የሚቆየው። ከዛ አያችሁት መጣ። ከዛ እዚህ ጋር ምን እንለዋለን? እዚህ ጋር ከ8 እስከ 6 እስከ 13 ሆነ ዲጂት። አሁን ይሄ ባይ ዲፎልት ራሱ ያስገባልን ቁጥር ነው። እቺን እንቀይራታለን ማለት ነው ፓስወርዷን። ዝም ብዬ እኔ ለማሳየት ስለሆነ 1 2 3 4 5 6 7 8 ሆነ ማለት ነው። ዋይፋዩ እንደዚህ ሆነ ማለት ነው ፓስወርዱ። እንግዲህ እንደምታዩት 1 2 3 4 5 6 7 8 ሆነ። ከዛ እዚህ ጋር ሰሚት እንለዋለን። ሴቭ ማለት ነው። ዊክ ነው ምናምን ጠንካራ አይደለም እያለ ነው። ጠንካራ ነገር አስገቡ ከፈለጋችሁ። እኔ ኮንፈርም እለዋለሁ። ሴቭ አረጋልን ማለት ነው። አሁን ጨረስን በቃ። ከዚህ እንወጣለን። ከዚህ ከወጣን በኋላ አሁን ዋይፋይ ላይ እንገባለን። የራሳችንን ዋይፋይ አሁን እንደምታዩት የነሱ ዋይፋይ አለ። አያችሁት? ግን የኛም ዋይፋይ አሁን መጥቷል። ግን አያችሁት? አሁን ስህተት አለ ማለት ነው። እስካን ሲደረግ መምጣት አልነበረበት። ሀይድ ብዬው ነበር አልታዘኝም። ግን አሁን እንደምታዩት ከነሱ ዋይፋይ ላይ የራሳችንን ዋይፋይ ፈጥረናል። ይሄው እንደምታዩት አያችሁት? እቺ ፈጥረናል። ቆይ እኔ ፎርጌት ልበለው ቀደምም ስለሞከርኩት ነው እንጂ አይመጣም። ሀይድ ስላደረግ ነው። ለውጥ አሁን ስካን ስናደርገው አሁንም አላያችሁት። ስለዚህ ገብተን ማስተካከል አለብን ማለት ነው። ግን አሁን እኛ ፓስወርዱን ስንሞሉ ይመጣል። 1 2 3 4 5 6 7 8 ኮኔክት ስንለው ኮኔክት ያደርጋል። አያችሁት? ኮኔክት እያደረገ ነው፣ ይሰራል ማለት ነው። በእነሱ ዋይፋይ ግን የኛ ዋይፋይ ይሰራል እንደነሱ ማለት ነው። አያችሁት? እንደምታዩት እንደዚህ ይሰራል ማለት ነው። በሰው ዋይፋይ ነው እንግዲህ ይሁላ ነገር የምናደርገው። SSIDዋ ግን ሂድን አልሆነልንም። ለምንድነው ሂድን ያልሆነው? ያው ድጋሚ ገብተን ማስተካከል ሊኖርብን ነው ማለት ነው። ድጋሚ ገብተን ማስተካከል አለብን። እናስተካክል። አሁን እንግዲህ በቅድሙ ስቴፕ ነው። በቅድሙ ስቴፕ ትገቡና አያችሁት? እዚህ ጋር ሃይድ SSID ብዬ እዚህ ጋር ሳብሚት ማለት ብቻ ነው። ሰብሚት በቃ አሁን ሃይድ ነው፣ አይታይም። ሰርች ሲደረግ ብቻ ነው የሚመጣው፣ አይታይም ማለት ነው ዋይፋያችን። እንደዚህ አይነት ብቻ እና ቪዲዮ ከተመቻችሁ ላይክ እያደረጋችሁ ጥያቄ ካላችሁ ኮሜንት ላይ አስቀምጡልኝ። ጥያቄ ይቀበላሉ እና በቀጣይ እንድሰራላችሁ የምትፈልጉትን ቪዲዮም ካለ አስቀምጡልኝ። ማውቀው ከሆነ እሰራለሁ ማለት ነው። እና እዚች ጋር የረሳሁት ነገር እኔ አሁን እዚህ ጋር ዋይፋይ አሁን ሂድን ነው ማለት ነው፣ አይታይም። እስኪ አለ እኔ ጋር የሚታየው ለምን መሰላችሁ? እዚህ ጋር ሰርች እናደርገው እንደውም አይመጣም፣ አይታይም። አያችሁት? ከዛ እዚህ ጋር ትመጡና አድ ዋይፋይ ኔትወርክ የምትለው ጋር ነው የምትችሉት። ሃይድ ሲሳይ ነው እነሱ አያዩትም። እናንተ እንደምትጠቀሙ አያውቁም ማለት ነው። እዚህ ጋር አድ ዋይፋይ ኔትወርክ እንለዋለን። ከዛ ስማችንን መጻፍ ነው የሚያስገባ ነው። ስማችንን ጽፈን ከፈለግን ፓስወርድ አድርጋችሁ መጣት ፓስወርዱን አካታችሁና ይመጣል። ግን ዝም ብዬ ኮኔክት እንለዋለሁ። ሰርች አድርጎ መጀመሪያ እንዲያመጣል ሰርች አድርጎ አያችሁት? መጣ ዋይፋዩ። አሁን አይቼው ነበረ፣ ይመጣል። እንዲህ አያችሁት? ይኸው እዚህ ታች መጣ። አያችሁት? ዋይፋዩ መጣ። ከዛች ጋር መታችሁ ፓስወርዳችንን መክፈት ብቻ ነው። ኮኔክት አደረገ፣ ጨረስን ማለት ነው። በቃ ሌላ ምንም የምንሰራው ነገር የለም። የሰው ዋይፋይ የራሳችንን ፈጠርን ማለት ነው። ቀላል ነው፣ በጣም ቀላል ነው። እንግዲህ ሙሉ ቪዲዮን ስላያችሁ በጣም አመሰግናለሁ። ሰብስክራይብ ማድረግ እንዳረሱ ከታች እና ከተመቻችሁ ደግሞ ላይክ እያደረጋችሁ ጥያቄ ካላችሁ ኮሜንት ላይ አስቀምጡልኝ። ለዛሬ እናመሰግናለን።